ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እግዚአብሔር ይመስገን። ጌታ ይባረክ። በቸርነቱ አመታትን የሚያቀዳጅ እግዚአብሔር ስሙ ብሩክ ይሁን። ወገኖቼ ዛሬ በእግዚአብሔር ፊት የተገኘነው በእግዚአብሔር ቸርነትና በእግዚአብሔር ምሕረት እንጂ እግዚአብሔር ደሞዝ ቢከፍለን ኖሮ እንደ ጠላትም ሐሳብ ቢሆን ኖሮ እንደ ሲስተሙም ቢሆን ኖሮ እስካሁን እዚህ ባልተገኘን፣ ግን ከእግዚአብሔር ምሕረትና ቸርነት የተነሳ ዛሬ ተገኝተናል። የሚቀጥለውን በእግዚአብሔር እጅ ነው። አሜን በሉ እስኪ። እስኪ አሜን በሉ። ቆመን ሁላችንም የእግዚአብሔርን ቃል እናነባለን። የሐዋርያ ሥራ ምዕራፍ 12 ላይ የእግዚአብሔርን ቃል አነባለሁ። የሐዋርያ ሥራ ምዕራፍ 12 በጌታ በኢየሱስ ስም አነባለሁ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። የዮሐንስም ወንድም ያዕቆብ በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በዚያም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮቹ ነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ስድስት ጴጥሮስም ሊያወጣው ባሰበ ጊዜ ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። የሚገርም ነው። በሁለት ወታደሮች መካከል ነው። በወህኒ ቤትም ደግሞ ጎንና ጎኑ እንዳያመልጥ ማለት ነው። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እንደገና ጠባቂዎች አሉ። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። እስኪ አሜን በሉ። እስኪ ዛሬ በቤት ውስጥ ብርሃን ይበራል በሚል ነው። እስኪ አሜን በሉ ወገኖች። የመልእክቴ ርዕስ በቤት ውስጥ የእግዚአብሔር ብርሃን ይበራል። ኧረ አሜን በሉ ወገኖች። በራ። ፈጥነ ተነስ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅ፣ ጫማህንም አግባ አለው። እንዲሁም አደረገ። ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር ስላላመነ እንጂ መልአኩ የሚያደርገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና ተመልከቱ፣ አጥሮቹን ተመልከቱ። የመጀመሪያውንና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚወስደው ወደ ብረት መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። እስኪ አሜን በሉ። እስኪ ወጥተውም አንዲት ስላች አለፉ፣ አንዲት አሳቻ ቦታ ላይ አለፉ። ወዲያውም መልአኩ ከእርሱ ጋር ተለየ። ጴጥሮስም ወደ ልቡ ተመልሶ ወይም ነቅቶ ራእየ ይመስለው ስለነበር ጌታ መልአኩን ልኮ ከሄሮድስ እጅ የአይሁድን ሕዝብ ይጠብቁት ከነበረ ሁሉ እንዳዳነው አሁን በእውነት አወቅሁ አለ። ወደሱ ስሙ ይባረክ። ሃሌሉያ። ዛሬ በዚህ እግዚአብሔር እንድናገር ተዘጋጅቼ የነበረው ይህም ፕሮግራም ሌላ ርዕስ ያለው ነበረ፣ ግን 9 ሰዓት ላይ እግዚአብሔር ፊት እየጸለይኩ እያለ እግዚአብሔር አምላክ መልእክት የለወጠው መጽሐፍ ቅዱስ ሲናገር የጊዜው ቃል ምንኛ መልካም ነው፣ በወርቀ ሳህን ላይ እንዳለ እንኮይ በጣም እጅግ ሸይን የሚያደርግ የሚያበራ የሚያንጸባርቅ ማለት ነው። የጊዜው ቃል ማለት ሬማ የሆነ ቃል። እስኪ አሜን በሉ ወገኖች። እንደ ማንኛውም አገልጋይ ማንኛውንም ቃል አውጥታችሁ ተዘጋጅታችሁ ለህዝቡ ያስፈልጋል ብላችሁ ሁኔታውን አይታችሁ ዘመኑን አይታችሁ ህዝቡን የሚያረጋጋ ህዝቡን የሚያርቅ የሚያስተካክል ህዝቡን የሚመልስ መልእክት ልታቀርቡ ትችላላችሁ። ሎጎስ ከሆነው ከእግዚአብሔር ጋር ተዘጋጅታችሁ እግዚአብሔር ደግሞ አንዳንድ ጊዜ ለህዝቡ
ሰበር የሆነ ሜሴጅ አመጣል። አሚን በሉ ገነች። ይሄ ሰበር ሜሴጅ እግዚአብሔር የተዘጋን የሚከፍትበት የነ ወገኖቹ የተቀረቀረውን የሚሰብርበት እስኪ አሚን በሉ እስኪ ታሪክን የሚለውጥበት ነው። ስለዚህ ዛሬ ሰበር ዜና አምጥቻላችኋለሁ። በቤቱ ውስጥ እግዚአብሔር ብርሃንን አበራለሁ። በገስብል ላይት በህይወታችሁ በትዳራችሁ በኑሯችሁ በስራችሁ በኢኮኖሚያችሁ ብዙ አይነት እነሆ ጨለማዎች ቢኖሩ፣ ነገር ግን የጨለማ ብዛት የማያሸንፈው በጨለማው ላይ ብርሃን ይብራ ብሎ ጨለማውን እነሆ ወገኖች ሆይ የገፈፈ የናዝሬቱ ኢየሱስ የዛሬ 2000 ዓመት የዓለም መብራት ሆኖ የመጣው ጌታ ዛሬ ወደ ህይወታችሁ ብርሃንን ይዞ መጥቷል። አረ አሚን በሉ ወገኖች። በዚህ ቦታ ላይ ስለ ጴጥሮስ ለመናገር ፈልጋለሁ። ጴጥሮስ ፔትራ ወይንም ደግሞ አለት ማለት ነው። ጴጥሮስ ይሄ ጴጥሮስ ወገኖች ሆይ መጽሐፍ ቅዱሳችን እንደሚነግረን በጣም ጌታን የሚወድ እግዚአብሔርን የሚፈልግ በጣም ጉጉ የሆነ አምቢሽየስ የሆነ ለእግዚአብሔር ነገር ቅናት ያለውና ክርስቶስን እጅግ የሚወድ እግዚአብሔር አገልጋይ እንደሆነ እንመለከታለን። ነገር ግን ኢሞሽኑ በብዙ ሁኔታ የሚለዋወጥ ሰው እንደነበረ የእግዚአብሔር ቃል ይነግረናል። እግዚአብሔር ኢየሱስን ከሚከተሉት 5000 ህዝቦች መካከል እጅግ ከሶስቶቹ መካከል የነበረ ከ5000 እስከ 500 ከ500 120 ከ120 እስከ 70 ከ70 12 ከ12 ደግሞ ወገኖች ሆይ 3 ከ3 ደግሞ ጴጥሮስ አንዱ እንደነበረ በመጽሐፍ ቅዱሳችን ይነግረናል። ስለዚህ ጴጥሮስ ለኢየሱስ እጅግ ቅርብ የነበረ በጣም የውስጥ የነበረ በውስጡ የነበረ ከክርስቶስ ጋር የኖረ የክርስቶስን ስራ በኔክድ አይ በስጋ አይኑ የተመለከተ ወገኖች ሆይ ክርስቶስን የተከተለ የእግዚአብሔር ሐዋርያ እንደነበረ መጽሐፍ ቅዱስ ይነግረናል። በጣም የሚናወሰው ስለነበረ አንተ ጴጥሮስ ነህ፣ ፔትራ ነህ፣ አለት ነህ ብሎ ትንቢታዊ ቃልን ጌታ የተናገረለት ሰው። ነገር ግን የሚናወጥ እግዚአብሔር ከሪያሊቲያችን በላይ እሱ በእኛ ህይወት ውስጥ ተአምራት ስለሚያደርግ እሱ ያየውን ይናገራል። አሜን በሉ እስኪ። ቀድም እንደተባለው እግዚአብሔር ለያዕቆብ የነገርኩን እስካደርግልህ ድረስ አልተውም ሲለው ሁዬን መቼ ነው የተናገረው ስትሉ ዘፍጥረት 28 ቁጥር 15 ላይ የነገርኩን እስከማደርግልህ ድረስ ስትሉት ያዕቆብና እግዚአብሔር ከ28 ምዕራፍ በፊት አንድ ቀንም ተገናኝተው ያዕቆብ መቼ ነው ታዲያ የተገናኙት? መቼ ነው የነገረው? 28ኛው ምዕራፍ ላይ ነው። ቁጥር 15 ላይ የነገርኩ ወደዚህ ምድር መልሳለሁ ኮብልሎ ወደ ሴሪያ ወደ አጎቶ ወደ ደማስቆ በሚሄድበት ጊዜ ወደ ላባ ተኝቶ ድንጋይ ተንተርሶ እያለ የነገርኩን እስከማደርግልህ ድረስ አልተውም ሲለው መቼ ነው የነገረው ብላችሁ ስትፈልጉ ስለ ያዕቆብና እግዚአብሔር የተገናኙበት ቦታ የለም። ነገር ግን እግዚአብሔር ከሆድ ሳይሰራን የሚያውቀን በዓላማ ለዓላማ የለየንና በእናታችን ማዕፀን ውስጥ የጠነሰሰን እግዚአብሔር ዓለም ሳይፈጠር በፊት ለእኛ ቃል አለው። አሜን በሉ እስኪ። ሆን እስቲ እግዚአብሔር ለእኔ ቃል አለው በል ወገኖች ሆይ። ገና እኔና እናንተ ብቻ ሳንሆን ገና ይሄ ዓለም ወገኖች ሆይ ካለመኖር ወደ መኖር ሳይመጣ ገና መኖር ሳይጀምር ገና ኢንቪዚብል በነበረበት ጊዜ እግዚአብሔር ስለኛ ቃል አለው። አሜን በሉ እስኪ። ኧረ አሜን በሉ ወገኖች። እግዚአብሔር ደግሞ ይሁን ካለ ይሆናል። ጨለማ ይገፈፍ ካለ የሚገፈፍለት፣ ብርሃን ይሁን ካለ ቃል ከወጣ ዛሬ እግዚአብሔር ገና ዓለም ሳይፈጠር በፊት ለእናንተ ያሰበው ለእናንተ ያቀደውና እንደገናም ደግሞ ወገኖች ሆይ በማኅፀንም ከማኅፀን ውጭ ሆናችሁ የተናገራችሁ እሱ ይጸናል። ኧረ አሜን በሉ እስኪ። እግዚአብሔር ያለኝ ይጸናል በሉ ወገኖች። እግዚአብሔር ያለኝ ይሆናል በሉ እስኪ። እግዚአብሔር ያላችሁ እንደሚሆን ዛሬ ቅድም በባሪያው በኩል ስለ ያዕቆብ ሲናገር ያዕቆብን መቼ ነው የተናገረው ብዬ እዚህ ጋር ቁጭ ብዬ እያሰብኩ ነበር። ምዕራፍ የመጀመሪያው ያዕቆብ ጋር ተገናኘ። ከያዕቆብ እናት ጋር ግን እግዚአብሔር ተገናኝቷል። መጣና በማኅፀን ውስጥ ሁለት ወገኖች አሉ። ታናሹ ታላቅ ይሆናል፣ ታናሹ እንወገሽ ይሆናል፣ ከታላሹ ብዙ ነገር ይወጣል፣ ኮከብ ይወጣል፣ ቁጥቋጦ ያፈራል ብሎ የተናገረለት ነው ያዕቆብ። ምንም እንኳ የመጀመሪያ ልጅ ባይሆንም እግዚአብሔር ግን በቃል ኪዳኑ መሰረት የሚያስቀድም አምላክ ነው። አሜን በሉ እስኪ። እነግራችኋለሁ ዛሬ በብዙ ነገር የተቀደማችሁ በብዙ ነገር የዘገያችሁ ካላችሁ እግዚአብሔር ለእናንተ ያለው ስላለ ያ ያለው በሕይወታችሁ በጊዜ ይሆናል። አሜን በሉ ወገኖች።
ያዕቆብን ምን አለው? ሆድሽ ውስጥ ሁለት ወገኖች አሉ፣ አንዱ ለአንዱ ገዢ ይሆናል አላት። ያዕቆብ ሽል እያለ ነብሰ ሳያቅ ጾታ ውስጥ ባልትራሳውንድ ሳይታይ ገና በማፀኑ ሴግዚስ እያደረገ እያለ እግዚአብሔር ግን ስለ እሱ ለእናቱ ተናገረ። እኖ ነብሳት የሚሰሙት በማፀኑ ውስጥ ያሉት ድንኳ ወገኖች ወይ ሽል የሚሰማው እግዚአብሔር ያዕቆብን መጣና 28ኛው ምዕራፍ ቁጥር 18 ላይ በእናተ ማፀን እያለ የነገርኩህን ጆሮች የሰሙትን እኔ አደርገዋለሁ። አሚን በሉ። ግን እስቲ እግዚአብሔር የተናገረልኝ ይሆናል በሉ። እስኪ እግዚአብሔር በጓዳ የነገራችሁ፣ በአደባባይ የነገራችሁ፣ በህልም የነገራችሁ፣ እነሆ በማስራብና በማስጠማት የሚሰማችሁን ነገር እግዚአብሔር በእናንተና ለእናንተ ያየውን እግዚአብሔር ያደርጋል። ኧረ አሚን በሉ ወገኖች። እግዚአብሔር አምላክ ስለ ያዕቆብ ልክ እንዳየ ኢየሱስ እንደወጣ ሉቃስ አንድ ላይ ከያዕቆብ ኮከብ ይወጣል ተብሎ ተነገረለት። በአባቱ በያዕቆብ ቤት ላይ ለዘላለም ይነግሳል፣ የአባቱ የዳዊትን ዙፋን ይሰጠዋል ተብሎ ተነገረለት። ዛሬም እነግራችኋለሁ፣ እንደ ያዕቆብ እንደ ጴጥሮስ እኔ ደካማ ነኝ፣ ልፍስፍስ ነኝ። ዛሬ አንዷ ደወለችልኝና እግዚአብሔር አምላክ የሆነ ነገር እንድጸልይላትና አንድ ነገር ያየችውን ነገረች። አይ እግዚአብሔር እጅሽ ላይ ያየው እንዲህ ነው ስላ በፍጹም እንኳን እኔ ለእግዚአብሔር ስራ እንኳን እኔ ለእግዚአብሔር ነገር ለራሴ የማልበቃ ሆፕለስ ነኝ፣ ተስፋ የሌለኝ ሰው ነኝ አለ። እግዚአብሔር የሚሰራው ተስፋ በሌላቸው ተስፋን ያደርጋል። አሚን በሉ ወገኖች። አንድ ቀንም እግዚአብሔር በብርቱ ሰርቶ ያቅም፣ በደካሞች ብርታቱን፣ በሙታን ህይወቱን፣ በጨለማ ብርሃኑን ይገልጣል። አሚን በሉ ወገኖች። በህፃናት ብርቱን ነገር የሚያደርግ የእስራኤል ቅዱስ አስቡ። አህያ ፈላጊ፣ ዋርካ ለቃሚ፣ በሬ የሚያርስ ኤልሳ፣ ሁሉንም ስትመለከቷቸው እኔ ብላቴና ነኝ የሚሉነ ኤርሚያስ፣ እነ እኔ ኮልታፋ ነኝ አንደበተ ርቱዕ አይደለሁም የሚሉነ ባሮን ተናገር የሚሉ እኔ ትንሽ ልጅ ነኝ ተብሎ ለአባቱ እንኳ ወገኖቼ ለንግስና ያልተመደበ ያልመጣ ዳዊት እግዚአብሔር አምላክ ትልቅነቱን በትንሽ ስለሚገልጽ ተስፋ የቆረጣችሁ ነገር ለእናንተና ለዘራችሁ እግዚአብሔር ተስፋን ያደርጋል። አሚን በሉ። ኧረ አሚን በሉ ወገኖቼ። ሰዎች ሲያዋችሁ ሚዛን የማትደፉ በጣም ቀሊል የሆናችሁ ሰዎች በሰራዊት ጌታ በእግዚአብሔር አይን ግን ሙሉ ናቸው። አሚን በሉ። እስኪ እግዚአብሔር በእኔ ያየው ትልቅ ነው በሉ። እስኪ እግዚአብሔር ለእኔ ያየው ትልቅ ነው በሉ ወገኖቼ። በዚህ ጴጥሮስን አንተ ጴትራ ነህ፣ አንተ ጴጥሮስ ነህ፣ አንተ አለት ነህ አለው። ልፍስፍሱን ሽብርኩን ፓስታ ነው ቄጤማ ነው እንደ ዝልዝል ስጋ የሚንዝብ ወገኖች ሆይ ተዝለፍልፎ የሚወርቅ ነው ያዕቆብ ማን ነው ጴጥሮስ። ነገር ግን አንተ ጴጥሮስ ነህ። ዛሬ እንዲህ ይላቸዋል፣ አንቺ በእኔ እይታ የእኔ የትንሣኤ ጉልበት ባንቺ ውስጥ ስላለ አንቺ እኔ ብቁ አይደለሁም ታያለች፣ ትውልድን እኔ ባንቺ አይቻለሁ። እስኪ አሚን በሉ ግን እስቲ እግዚአብሔር በእኔ ትውልድን አይቷል በሉ ወገኖች ሆይ። አንዳንድ ሰዎች ራሳቸውን እግዚአብሔር ስፔሻል ልጅ የለው፣ አንድ ስፔሻል ልጅ ነበረው ኢየሱስ ነው። እርሱም ሞቶ ተነስቶ ግራፊቱን አሸንፎ ምድርን ቀዳዳ አድርጓት በምስራቅ በኩል በአብ ቀኝ ከፍ ከፍ ብሎ ደመና ሰውራ ተቀብለው አሁን በሰማይ ላይ ቅብ ያለ እግዚአብሔር አንድ ልጅ አለ። ሁላችን የእግዚአብሔር ልጆች እኛ ክራይስትን እስከተቀበል ድረስ ስፔሻል ልጅ የለውም። ሁላችን እኩል ነን። አሚን በሉ እስኪ። ኧረ አሚን በሉ ወገኖች። አንዳንድ አገልጋዮች ካኮረፋችሁም አኩርፉ። እኛ አገልጋዮች እኮ ዊ አር ስፔሻል ድምፅ እንሰማለን። ሶ ዋት ምን ይጠበስ ማለት ነው? ምን ይጠበስ? አገልጋዮቼ ድምፄን ይሰማሉ አይልም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም። ከእጅ ማንም አይነጥቃቸውም፣ ከአባቴም እጅ ማንም ሊነጥቃቸው አይችልም። እኔና አብ አንድ ነን። አሜን በሉ። እግዚአብሔር ስፔሻል ልጅ የለውም። መደዴ ነን። ዘርፉ ይለያይ። ሴክረተሪ አገልጋይ፣ ሊስትሮ አገልጋይ፣ ፓርኪንግ የሚጠብቅ አገልጋይ፣ ፉልታይሙን ሰጥቶ እንደኔ የሚያገለግል አገልጋይ፣ ሽማግሌ አገልጋይ፣ ሃውስ ዋይፍ አገልጋይ ወይም ልጇን ቴኬር የምታደርግ አገልጋይ፣ ሁላችን በእግዚአብሔር ፊት አገልጋዮች እንጂ ምናምንቴዎች አይደለንም። እስኪ አሚን በሎ ወገኖች። እስኪ በእኔ ያለው ትልቅ ነው በሎ ወገኖች። ስሙ ወገኖች፣
እነ ጴጥሮስ እኛ ለአገልጋይነት ቃሉን ለመስበክ ለመጸለይ ለመፈወስ we are chosen ተመርጠናል ሲሉ በታማኝነት ግን ዳቆኑ ፊልጶስ በሰማርያ በታማኝነት ውሃ በማቅረብ እንጀራ በማቅረብ እጅ በማስተጣጥ ወንበር በማስተካከል አስራትና መባ በመሰብሰብ በታማኝነት ያገለግል ነበር። እግዚአብሔር አይኖቹ ለበልባል ሆኖ መጣና እሱን ተመለከተው። ዛሬ በትንሹ ያለውን ታማኝነታቸውን አይቶ እግዚአብሔር በትልቁ ሊፎማቸውና ሊጠቀምባቸው እግዚአብሔር መተካካት ሊያረጋ ሚመለገነጨይ ዛሬ ነግሮኛል 6 ሰዓት የንቃል ሲሰጠኝ እግዚአብሔር በህዝቤ ላይ ብርሃን አበራለሁ እንዶ መተካካትን አደርጋለሁ ሚመለገነጨ ጨለማችሁ ወደ ብርሃን ይተካል ሞታችሁ በህይወት ይተካል ተስፋ መቁረጣችሁ በተስፋ ይተካል እስኪ አሜን እንኳን እኔ ደካማ ነኝ ያላችሁ የትንሳኤ ጉልበት በእናንተ ይገለጣል ጴጥሮስ መጣና ኢየሱስ የሚያየው በጎችን እንደሚያሰማራ ጠቦቶቹን እንደሚጠብቅ ግልገሎችን እንደሚያሰማራ ኢየሱስ አይነበልባል አይኖቹ ስለሚመለከት ጴጥሮስ መስዋዕት ሆኖ እንደሚመነው ወገኖች ሆይ እንደሚሞት ስለሚመለከት በቤት ሰራተኛ ፊት ብርበደበደ በአንድ ጎበዝ ፊት ያ ሰው አንተ ነህ ከገሊላው ከኢየሱስ ከእኔ አይደለሁም ቢልም ነገናይቶ ግን እግዚአብሔር አንተ ጴጥሮስ አሜን በሉ እስኪ ወገነ አራ አሜን በሉ ወገኖች ሆይ ዛሬ የከበባችሁ ነገር ዛሬ ያለባችሁ ነገር ትጥቃችሁን ቢያስፈታ ወገባችሁን ወገኖች ሆይ እንዎ ቢከብልም እግዚአብሔር ግን በእናንተ ያለው ይሆናል አራ አሜን በሉ ወገኖች ሆይ እስኪ እግዚአብሔር ያለኝ ፈጸማል በሉ እስኪ ዛሬ ለህዝብ ይሄንን በልልኛል ጴጥሮስ ይሄ ሁሉ እንደሚሆን አውቆ አንተ ጴጥሮስ ነህ ስምዖን ጴጥሮስ ነህ አለው ገና አራ አሜን ብሎ ገና እያየ ያወቀ ደካማ ሆኖን ያወቀ ለምን በርሱ ድካም የርሱ ብርታት በርሱ ሞት የርሱ ህይወት በርሱ ጨለማ የርሱ ብርሃን በርሱ መብረክረክ የርሱ ጽናት አራ አሜን ብሎ ገነች ሆይ እግዚአብሔር እንደሚያመጣ ስላወቀ አንተ ጴጥሮስ ነህ አለው ዛሬ እንዲህ ይላቸዋል አንቺ እግዚአብሔር አምላክ በሚጠራሽ ስም እግዚአብሔር በሰጠሽ ቦታ እግዚአብሔር በሰጠህ ቦታ አሜን በሉ ወገኖች እስኪ ሰው ያለኝን አይደለም በሉ ወገኖች ሆይ እኔ የምለውን አይደለም በሉ እስኪ እግዚአብሔር ያለኝን ነይ ብላችሁ አጨብጭቡ እስኪ ሃሌሉያ እግዚአብሔር ቶሎ አንድ ሁለት ሶስት ነጥቦች ልናገርና ጸልይላችኋለሁ ጴጥሮስ ወንጌል በሚሰብክበት ጊዜ አስሮት ሄሮድስ ወደ እስር ቤት ጨመረው ዛሬ በተለያየ ሁኔታ በህይወታችሁ ስራት ያለ ሰዎች የሲስተም ስራት በትዳራችሁ ስራት በልጆቻችሁ ስራት በፊያንሲያችሁ ስራት በመንግስት ስራት በውጭ ስራት በውስጥ ስራት በህይወታችሁ ስራት አለ አይኖቹ ነበልባል ሆነ ምንም ነገር ለሱ ትራንስሉሰንት ያልሆነ ሁሉ ትራንስፓረንት ሆነለት አይኖቹ ነበልባል ሆነ እግዚአብሔር መታሰራችሁን ተመልክቶ ዛሬ ኤፍታል ይላችሁ አሜን በሉ ገነች ዛሬ በአገልግሎታችሁ እንደሚገባ ውስጥ እኮ የሆነ ነገር አለ ግን ተይሻለሁ ሰብሬ ሸሩን መውጣት አልችልም አላችሁ እግዚአብሔር አምላክ እሱ አይሰብርላችሁም ተሰብሩ ዘንድ ኃይል ይሰጣችኋል እስኪ አሜን በሉ ገነች የትንሣኤ ጉልበት በእናንተ ይመጣል አሜን በሉ ኃይላችሁ ይለቀቃል አራ አሜን በሉ ገነች እግዚአብሔር ዛሬ እንደብሎኛል ለታሰሩ ተነፋታና ፈቻ አደርጋችኋል እስኪ አሜን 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 በሉ ጴጥሮስ በስራቱ ውስጥ ተቀምጦ አንደኛ ጌት ሁለተኛ ጌት ሶስተኛ ጌት ቀጥሎ ደግሞ ጴጥሮስ ቀጥሎ ደግሞ በሁለቱ ወታደሮች መካከል በግራና በቀኝ እንዶ ያዕቆብን አጣብቀው በቤት ውስጥ ተኝቷል ለሞት በፋሲካ ጊዜ የቂጣ በዓል ካለፈ በኋላ በእስራኤል ህግ መሰረት የቂጣ በዓላቸውንና የፋሲካ በዓላቸውን በጣም እጅግ ነው የሚያከብሩት ወገኖች ሆይ ምንም ነገር አይቀምሱም ስራ አይሰሩም ከአርብ ጀምሮ ቅዳሜን ምንም ነገር አያደርጉም ሁሉ ነገር የሚሰጋጋበት ነው እዛች በመታዩበት ጊዜ እና በዚህ ጊዜ ህዝቡንም
ደስ አሰኛቸዋለሁ። በፋሲካው ግዜ መስዋዕት የሚሰቀል ወይም ደግሞ አንድ እርምጃ የሚወሰድበት ስላለ በሕጉ መሰረት ጴጥሮስ የሱ እድል መስሎት ካሁን በኋላ የተያዝኩት እኔ ነኝ የምሰቀለው እንደ መምህሬ እንደ ጌታ ይሰቀላለሁ ብሎ በስጋትና በፍርሃት ውስጥ ይያለ ሞት በርሱ ደጃፍ እርምጃ ሳይሆን ስንዝር ሆኖ ሳለ ስንዝር ብቻ ሳይሆን እስትንፋስ ቀርቶ ይያለ ያ በጉልበቱ ጽናት የሚራመድ ለማዳን የበረታ እግዚአብሔር ግን ወደርሶ መጣ። አሜን በሉ። ዛሬ በሕይወታችሁ ላይ በአገራችን ላይ በዞጅ ቢከብድም ነገር ግን ሁሉ በሁሉ የሆነ እግዚአብሔር ወደኛ ይመጣል። አሜን በሉ። እስኪ እሱ እግዚአብሔር አለ በሉ ወገኖች። ሆይ አንዳንድ ሰዎች ካለ ሁኔታ በዓለም ላይ ካለ ሁኔታ በአህጉራችን ካለ ሁኔታ በአገራችን ካለ ሁኔታ የተነሳ በጣም ብዙ ነገር ሲያስፈራ እንደ ስጋ እንደ ማንኛውም ሰው እንጫወትና ግን እግዚአብሔር ምን ብሏል የሚሉ ሰዎች አሉ። እግዚአብሔር ግን ምን አለ? አሜን በሉ ወገኖች። እንደ ሰው እናስብና እንደ ሰው ስጋት ይመጣብንና እንደ እግዚአብሔር በርከክ ብለን ግን በእግዚአብሔር አይኖች ስንመለከት እግዚአብሔር ጨለማ ሳይሆን ብርሃን አለው። አጨብጭባችሁ አሜን በሉ እስኪ። ሞት ሳይሆን ሕይወት። ኧረ አሜን በሉ ወገኖች። እሱ እግዚአብሔር ብርሃን አለው በሉ ወገኖች። ሆይ እግዚአብሔር ይሄን በላ አንድ ወንድም በቅርብ ከትናንት ወዲያ ጸልይልኝ ብሎ ከአንድ ቦታ ደወለልኝ እና የሆነ ራእይ አየ። ከሳክራሜንቶ ከካሊፎርኒያ ዋና ከተማ ሳክራሜንቶ ደወለልኝና የእግዚአብሔር ሰው የሆነ ህልም አይቼ ነው ተጨንቄ፣ እስኪ ምንድን ነው ህልሙ? እንደዚህ ነው፣ ሰዎች እርስ በርሳቸው ይወጋጋሉ። አንዱን አንዱ ከራሱ ላይ የተቸከለውን የተሰካውን ጦር ነቅሎ መልሶ ይወጋዋል። ያኛውም እንደዛ እያለ እስከሚወርቁ ድረስ እርስ በርሳቸው እና ላበላቡኛውን ደንግጬ ነው የተነሳሁት። በእነሱ ገና በእኛ ጠዋት ሆኖ በእነሱ ገና ሚድናይት አልሆነም፣ እኩለ ሌሊት አልሆነም። ስለዚህ ባንኝ ገና ሸለብ እንዳለ ተነስቼ ነው የደወልኩልህ አለኝ። እስኪ እንጸልይ አልኩት። በምጸልይበት ጊዜ እና የሚነግረኝ ነገር ይሄ ነገር እንደዚህ ነው ብዬ በስጋ እሺ እንጸልይ ብዬ ወደ ጸሎት ክፍሌ ገብቼ መጸለይ ስጀምር እግዚአብሔር አይኖችን ከፈተ። እግዚአብሔር እንዲህ አለኝ፣ ጥቂት እንጂ ብዙ ነገር አይሆንም አለኝ። አሚን በል። ኧረ አሚን በል ወገኖቼ። ህዝቤ እንደፈራው እሱም እንደፈራው ሳይሆን እግዚአብሔር አምላክ ሁሉን አቀለዋለሁ። አጨብጭባችሁ አሚን በል እስኪ። ነገራችሁ በእግዚአብሔር ይቀላል። አሚን በል እስኪ። እግዚአብሔር ያለው እንደዚህ ነው፣ እንደምትፈሩትም እንደሚፈራውም ሳይሆን እኔ ስላለው እነሆ ተቆጣጥሬያለሁ፣ ሁሉን መልካም አደርጋለሁ። እስኪ አሚን በሉ ወገኖች። ጻፉት። በመጽሐፍ ቅዱስ ጥሩ ማስረጃ አለ። ያዕቆብ ክፉ አውሬ በልቶታል። በደም የተነከረ ጨርቅ፣ የዮሴፍን ጨርቅ በደም ነክረው ምሳለኛ ይዞ ሲመጣ ክፉ አውሬ በልቶት ልብሱን አገኘው ብለው ሰጡት። ያዕቆብ በስተርጅናው የሚወደው ብዙ ህልም ያለመ ይሄ ልጅ ምን ይሆን ይባል የነበረ ልጅ በቃ ህልሙ እንዴት ሊሆን ነው? ህልሙ ይፈጸማል እንጂ አይቀርም። አሚን በሉ እስኪ። ኧረ አሚን በሉ ወገኖች። ሞት ቢመጣ ትነሳላችሁ። አሚን በሉ እስኪ። ነገር ቢዘጋ መከፈት ይሆንላችኋል። ኧረ አሚን በሉ ወገኖች። ይሄ ህልም ምን ይሆን? ዝም በል አንተ ልጅ አለ። ከዋክብቶች ጨረቃና ፀሐይ ሲሰግዱልኝ አየሁ። ዝም በል አንተ ብሎ አባትዮ ጨረቃና ፀሐይ እኔ ነን፣ እኔና እናቱ ነን፣ ከዋክብቶቹ ወንድሞቹ ናቸው ብሎ በውስጡ ይዞት ይሄ ልጅ ምን ይሆን እያለ ሲያስብ እንክብካቤ ሲያደርግለት ጥንቃቄ። ስሙ ወገኖች፣ የእግዚአብሔር ነገር ያለባቸውን ሰዎች ፊውዛቸውን እያወጣችሁ መድረክ የምትከለክሉ ትንሹንም ትልቁንም ውስጣቸው ያለውን ነገር የምታብሩ የምትከልሉ እናንተ ሰጥናን ብትዘጉባቸው እግነወ የሰቅም ቢኖር እግዚአብሔር ሮቦት እንደሚያደርግ ልንገራቸው። አሚን በሎ ወገኖች። እግዚአብሔር ለትውልድ ሮቦት አለው። እስኪ አጨብጭባቸው። አሚን በሎ ወገኖች። ስሙ የጓደኞቻቸውን ውበት ለመደበቅ የሰዎችን ነገር እነሆ የነሱ ነገር እንዳይወጣ ለማበላሸት በአገልግሎት በሕይወት ብዙ የሚያደርጉ ሰዎች አሉ። ስሙ ወገኖች፣ ባፈናችኋቸው ቁጥር እንደ ቮልካኒክ ኢራፕሽን ተንተክተከው መቆም እስከማይችሉ እስከሚያጥለቀልቁ ድረስ። አሚን በሉ ወገኖች። ሆይ የእግዚአብሔር ቅባት እንደሚመጣ በብዙ ሰዎች አይቻለሁ። እግዚአብሔር በእናንተ ላይ የጀመረውን ይፈጽማል። ኧረ አሚን በል እስኪ። እግዚአብሔር ያደርገዋል በሉ ወገኖች። እስኪ ያለው ይሆናል በሉ እስኪ። ቅድም እንደ ዘመር ነው ያለው ይሆናል። ያዕቆብ ከነ
ሽበቴ በቃ በደም የቆረፈደ ልብስ ይዤ ልሞት ነው ሲል በርከክ ሲል ዮሴፍ ገና በሕይወት አለ ያውም በቤተ መንግሥት ሁለተኛ ሰው ሆኖ አሜን ብሎ ገነ ስሙ። አንዳንድ ጊዜ የሚነግራችሁ እውነታ ወይም ደግሞ ይሄ ሪያሊቲው በእናንተና በሞት መካከል እስትንፋስ ቀርቶ ምን ይሆናል ብላችሁ በስጋት ስትጠብቁ፣ በርከክ ስትሉ ግን ታላቅ ብርሃን፣ በርከክ ስትሉ ግን ታላቅ ተስፋ። አሜን በሉ ወገኖች ሆይ፣ እውነተኛው ነገር በመንበርከክ ውስጥ የምታዩት ነገር ነው። አሜን በሉ። የሚሰማ ስሜት ሳይሆን በእግዚአብሔር እይታ የሚሆነው በሕይወታችሁ ይሆናል። እስኪ አሜን በሉ ወገኖች። እስኪ እግዚአብሔር ያለኝ ይሆናልና አልናወጥም በሉ እስኪ። በኋላ እግዚአብሔር ረሃብንና ድርቅን አመጣና ያዕቆብ ሂዱና ግብፅ አገር እህል አለ ብሎ ላከ። እግዚአብሔር በምክንያት ዮሴፍ የእህል ንግድ ሚኒስቴር የግብርና ሚኒስቴር ነበረ። እዛ ቁጭ ብሎ መልኩ ተለውጦ እግዚአብሔር ሲጎበኝ መልክን ይለውጣል። እግዚአብሔር ሲጎበኝ ታሪክ ይለውጣል። የተጣሉትን እግዚአብሔር ያነሳል። አሜን በሉ ወገኖች። ዛሬ ነግራችኋለሁ፣ የእግዚአብሔር የጉብኝት ብርሃን እየተራመደ ወደ አገልጋዮች ወደ ምእመናን እግዚአብሔር ይመጣል። እስኪ አሜን በሉ እስኪ እስኪ የእግዚአብሔር ብርሃን በሉ እስኪ። ይታወቀኛል እንዳለ ዘማሪው ወገኖች፣ ይታወቀኛል። የእግዚአብሔር ብርሃን በልባችሁ እየበራ ነው። አረ አሜን በሉ ወገኖች። የአንዳንድ ሰዎች ጨለማ ገፈፈሴ ሽልቅቅ እያለ አረ አሜን በሉ ወገኖች፣ እየተገፈፈ አሜን በሉ ወገኖች። ከእህቶቼ ሲገፈፍ ከወንድሞቼ ሲገፈፍ ተስፋቸው ሲታደሰ ያለው ብትሞቱ እንኳ ትነሳላችሁ። ለምን? እግዚአብሔር ተስፋውን አይገልም። አጨብጭባችሁ አሜን በሉ። አሳጥረውና ያዕቆብ በክብር በሰረገላ እየገሰገሰ ወደ ግብፅ አገር ገባ ከልጆቹ ጋር። ስሙ ወገኖች ሆይ፣ ያ መረጃው ሳይሆን እግዚአብሔር ግን ተንበርክኩ የሚለው ዮሴፍ ገና በሕይወት አለ። ዛሬ ስሚ፣ እነሆ ቅድስ በሕይወት አለሽ፣ አለማየሁ በሕይወት አለ። አሚን በሉ ወገኖች። እዛውም ስም እየጠራሁ ነው። አሚን በሉ ወገኖች። እስኪ እኔ በሕይወት አለሁ በሉ እስኪ ወገኖች። አለማየሁ በሕይወት አለ፣ ቅድስ በሕይወት አለሽ፣ ኢየሩስ በሕይወት አለሽ። አረ አሜን በሉ ወገኖቼ። አረ አሜን በሉ ወገኖቼ። ዛሬ በሕይወት አለ። አረ ክብር ለስሙ ይሁን። እርግብ በሕይወት አለሽ፣ አጨብጭበሽ አሜን በይ። አረ ኢየሱስ ያድናል። የሞት መረጃና ማስረጃ በቤተ መንግሥት ወጥቶ በእስር ቤት ውስጥ እያለ ከሄሮድስ በመጣ አዋጅ ሶስት በሮች ተዘግተውበት ቀጥሎ በቤቱ የቤቱ ቤቱ ተዘግቶበት በሁለት ወታደሮች እግዚአብሔር ከሞት ያወጣል በሉ እስኪ። እግዚአብሔር ከሞት ውስጥ ማውጣት ይችላል። ውስጣችሁ የተደበቀውን የሞተውን ነገር ከውሃ ሽታ የተነሳ የተቆረጠ ግንድ እንደሚያቆጠቁት በሕይወታችሁ ከእግዚአብሔር የመንፈስ ቅዱስ ውሃ የተነሳ ከእግዚአብሔር ብርሃን የተነሳ እነሆ ጨለማችሁ በርቶ ብርሃናችሁ ይገለጣል። እስኪ አሜን በሉ ግን። አንደኛ እግዚአብሔር በሕይወታችሁ ላይ ብርሃን ሲበራ የተዘጋ ነገራችሁ ይከፈታል። እስኪ አሜን በሉ ግን። የተዘጋ ነገራችሁ ይከፈታል። የተዘጋ ነገራችሁ ይከፈታል። ሰው የዘጋው እነሆ ራሳችሁ በሆነ ሚስ የዘጋችሁት ያ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ ዛሬ ሊከፍተ መጥቷል። አሜን በል። ኧረ አሜን በል ወገኖች። እግዚአብሔር ይከፍተዋል። አሜን በል። እግዚአብሔር ይከፍተዋል። አሜን በል። ስለ ቃል ኪዳኑ እግዚአብሔር ይከፍተዋል። ስለዚህ በሕይወታችሁ ላይ ብርሃን ሲበራ አንደኛ የተዘጋ ነገር ይከፈታል። እስኪ አሚን በሉ ወገኖች። ተዘጋ ተከፈተ ማለት ተከፈተ ነው፣ የሚዘጋው የለም። ኧረ አሚን በሉ ግን። ሰው ከከፈተላችሁ ይዘጋዋል። መንግስት ከከፈተላችሁ ይዘጋዋል። ሲስተም ከከፈተላችሁ ሲስተም ሲለወጥ ይዘጋዋል። የማይዘጋ ግን ወገኖች ሆይ እግዚአብሔር የከፈተው ነገር ሁሉ ጊዜ ክፍት ነው። ኧረ አሚን በሉ ወገኖች ሆይ፣ እግዚአብሔር ለሕዝቤ ርሆቦት አደርጋለሁ ብሎኛል። እስኪ አሜን በሉ ወገኖች። ሁለተኛ ልናገር፣ ሁለተኛ እስራት ይበጣጠሳል። ዛሬ በራሳችሁ የታሰራችሁ በቦንዴጅ ውስጥ ያላችሁ ኃይለኛ ሰንሰለት ጠፍርጎና ጠፍንጎ የያዛችሁ ሰዎች፣ የዛሬ 2000 ዓመት የቤተ መቅደሱን መጋረጃ የቀደደ ወደ ጥልቁ ገብቶ የታሰሩትን
የብረት ማሰሪያውን ጨረጋ አግዶ ነጻ አውጥቶ በስጋ እንኳን እንዲታዩ ያደረገ ያ ጌታ ዛሬም ባንቺም ይሰራል። አሜን በሉስ። እስኪ ለኔ ይሰራል በሉ ወገኖች ሆይ። ለጴጥሮስ በደም የሚገርማቸው ወገኖች ሆይ በተዘጋ ቤት ውስጥ ሆኖ ተዘግቶበታል፣ ደግሞም ታስሯል። እስራትን የሚፈታ የእስራኤል ቅዱስ በዚህ አለ። አለ የሚፈታ አሜን በሉስ። አለ የሚሰማ እንዳላችሁ ሰምቶ የሚፈታ አለ። አጨብጭቡ እስኪ። ሰምቶ የሚፈታ ሰምቶ የሚያድን እስኪ እግዚአብሔር አለ በሉ ወገኖች ሆይ። እግዚአብሔር አለ። ኧረ አሜን በሉ ወገኖች። ይሄን በልልኝ አለ ጌታ። ዛሬ እስራት ይፈታል። የበሽታ እስራት ይፈታል። በኢኮኖሚያችሁ ያለ እስራት ይፈታል። ታስሮ ተጠፍንጎ ውሎ የጠፋውን የሰራው ጌታ እግዚአብሔር ዛሬ ይተረትረዋል። ኧረ አሜን አሜን ወገኖች። እስኪ እስራት ይፈታል በሉ እስኪ። የፈታውን የሚያስር ስለሌለ ሊፈታ ይመጣ ወደ ጴጥሮስ መልአኩ ላከ። ዛሬ እግዚአብሔር መልአክ አይልክላችሁም። ራሱ ኢየሱስ እየተራመደ በቃሉ ኃይል ራሱ ቃል ስለሆነ የእግዚአብሔር ቃል ስለሆነ ቃሉ መንፈስ ስለሆነ ዛሬ እግዚአብሔር መልአክ አይልክላችሁም። ከመልአክ ይልቅ ቅርብ የሆነ ሁል ጊዜ ስትጠሩት መንገድ የማይዘጋበት ራሻውን የማይዘውበት ተዘጋ ቤት ውስጥ ሰላም ለእናንተ ይሁን። አሜን በሉ እስኪ። ሰላም ለእናንተ ይሁን። አሜን በሉ እስኪ። ሰላም ለእናንተ ይሁን ይላችሁ። ተጨንቋል ጴጥሮስ። ምንድን ነው የሚሆነው? ልሰቀለው? ልቀላ ነው? ሊቀቅሉኝ ነው? በአንበሳ በምን ሊያስቀ? እግዚአብሔር ባለው ነው የሚሆነው እንጂ ጠላት ባሰበው አይሆንም። አሜን በል። የእግዚአብሔር ደስታ እንጂ የጠላት ደስታ በሕይወታቸው አይፈጸምም። አይሁድን ደስ እንደሚያሰኛቸው አውቆ ሄሮድስ በእሱ ላይ ቢሞክርም እግዚአብሔር ግን ደስ ይለው ዘንድ ብዙ ነፍሳትን በማዳን የእግዚአብሔር ደስታ ይፈጸም ዘንድ ጴጥሮስ መፈታቱ አይቀርም። አሜን በሉ። ዛሬ እግዚአብሔር አምላክ ትውልድን በሕይወታችሁ አይቷል። ኧረ አሜን በሉ ወገኖች። እስኪ እግዚአብሔር በእኔ ትውልድ አይቷል በሉ እስኪ። በሰው አይን አልሞላችሁም፣ በእግዚአብሔር ጋር አይንም ግን ሙሉ ናቸው። በሰው አልታያችሁም፣ በእግዚአብሔር ታይታችኋል። በሰው አልታሰባችሁም፣ እግዚአብሔር አስቧችኋል። በናቀ እግዚአብሔር እናንተ የምትንቁ ሆይ ማንስ ቢተርክላችሁ የማታምኑትን ነገር በዘመናችሁ አደርጋል። አሁን የሚመጣው ዘመን አፍተር ኮቪድ የሰራው ጌታ እግዚአብሔር ይመጣና ያልታሰቡ ሰዎች እንሆ ከትሬሊንግ ተቋም እንደ ማሽሩክ ብቅ ብቅ እያሉ እንደ ቡቃያ እንሆ እውነተኛ ነገር የእግዚአብሔር ክብር ይገለጣል። አሜን በሉ እስኪ። የተበረሰውና የደፈረሰውን ነገር የሚያጠሩ አጨብጭባቸው። አሜን በሉ እስኪ። እግዚአብሔር ይሄን ያደርጋል። እመኑኝ ከመድረክ የምትጠብቁ ሰዎች ካላችሁ ፉሊሽ ናችሁ። ዛሬ ልንገራችሁ ሞኝነት። እግዚአብሔር አለኝ ከሚመጣው ትውልድ ጋር ለመቆጠር ወደ ጓዳ ግቡ። እግዚአብሔር ያልተጠበቁ ሰዎች፣ ያልተገመቱ ሰዎች፣ ያልታወቁ ሰዎች እግዚአብሔር የሚታወቅባቸው ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ የሚያስብሉትን እግዚአብሔር አስነሳለሁ ብሎኝ። ኧረ አሜን በሉ ወገኖቼ። ሌሎቹን እሳለኝ ሪታይርድ ያደርጋሉ፣ ጡረታ አወጣቸዋለሁ። እግዚአብሔር አምላክ በክብር ወደዛ ሸኛቸዋለሁ። እኔ ግን አለ ጌታ እግዚአብሔር፣ እነሆ የሚያከብሩኝንና የሚያስከብሩኝን እተካለሁ። አጨብጭባቸው። አሜን በሉስ። ይህንን አለ ጴጥሮስ። እስራቱ ተፈታ። የሚገርማችሁ ወገኖች ሆይ በሁለት ወታደር መካከል በጎንና በጎን ተኝተው እስራቱ ቃለ። ዛሬ ነግራችኋለሁ የእናንተን ነገር የሚሰባብር የእስራኤል ቅዱስ በዚህ እያለፈ ነው። አሜን በሉ ወገኖች። በሕይወታችሁ ያለ ቋጠሮ ይፈታል። በትዳራችሁ ያለ ቋጠሮ ይፈታል። ሐኪም ያልፈታው የጤና ችግር ይፈታል። ዳኛ ያልፈታው ይፈታል። እነሆ ካውንስለር ያልፈቱትን እግዚአብሔር ይፈታል። ከተኛችሁበት ትነሳላችሁ። ከታሰራችሁበት ትፈታላችሁ። እግዚአብሔር አምላክ ሶስተኛው እግዚአብሔር ሲጎበኝ በእግዚአብሔር ተአምራት ጉዞ ትጀምራላችሁ። አሜን በል። ኧረ አሜን በል ወገኖች። ነገር ግን ለጴጥሮስ አጥብቆ በቤተ ክርስቲያን አጥብቆ ማለት የምር ማለት ነው። የሙጥኝ ብሎ ማለት ነው። ይጸለይ ነበር። ዛሬ በሞትና በሕይወት መካከል ሆናችሁ የምታመጡ ወገኖች የምትጸልዩ ሰዎች ካላችሁ እግዚአብሔር ሰምቷል። አሜን በሉ እስኪ። ሰዎች
ጂሚ ጸልይልኝ ብለው ወደ እኔ ይመጡና ጸልይላቸው ንገሩ ይስላቸው አንዳንዶቹ ጌታ ይንገር ይላሉ። እሺ ብሌ እግዚአብሔር ባለ መሰረት ጸልይላቸዋለሁ። እንዴት ነው ልባችሁ ደረሰ? እግዚአብሔር ጉዳያችሁን ነካው ይስላቸው አንዳንዶቹ በጣም ብለው አልቀሰው ተንሸራተው ይወርቃሉ። አንዳንዶቹ ደግሞ ምንም አይልም ይላሉ። የምራችሁን ጸልዩ አሜን በሉ። ግን እግዚአብሔር የምርን ጸሎት ይሰማል አሜን በሉ። ኤልያስ አጥብቆ ጸልዬ እግዚአብሔርም ሰማው አሜን በሉ። እግዚአብሔር ሰምቶ ይመልሳል አሜን በሉ። እስኪ ዛሬ በህይወታችሁ አቦርት ያደረገ የጨነገፈ የኔ ነገር ጭንጋፍ ነው የሞተ ነገር ነው የምትሉ እንኳን የጨነገፈ ነገር የሌለን እንድኖር የሚያደርግ እግዚአብሔር ህይወት ይዘራበታል። ኧረ አሜን በሉ ወገኖች። ሮዳ አላመነችም። እብድ ነሽ እንዴ አብደሻል እንዴ ባላይ ምሮናት አላበደችም። ኳ ሲያረግ ጴጥሮስ በጣም ደስ የሚለው እኮ ሰንሰለቱ ተፈታ፣ ከተኛበት ተነሳ፣ መልአክ እየመራው። ኧረ አሜን በሉ ወገኖች። መንፈስ ቅዱስ የሚመራቸውን ሰዎች እግዚአብሔር ካሁን በኋላ ያዘጋጃ። ኧረ አሜን በሉ ወገኖች። ይኸውላችሁ የሰዎችን ሁኔታ አይተው ሳይሆን መንፈስ የሚመራቸው መንፈስ የሚያሰማራቸውን እግዚአብሔር አምላክ በህይወታችሁ ላይ ያመጣል። አሜን በሉ ወገኖች። ምን ይፈልጋሉ ብሎ ሳይሆን እግዚአብሔር ምን ይፈልጋል። ኧረ አሜን በሉ ወገኖች። ልጠቅልለው፣ ጴጥሮስ አንደኛውስ በእያንዳንዱ ታወር ላይ በአንዳንዱ ማማ ላይ ጠመንጃ ያነገቱ ምላጡን የያዙ ኃይለኛ ቤስት ሹተሮች አልሞ ተኳሾች እኮ የሚገርም ነው። ይጠብቃሉ። ለምን? የንጉሥ እስረኛ ነዋ። ለምን? በእነርሱ ላይ ሰይፍ እንዳይመጣ። በመጨረሻ ላይ ካስተኛበት ጊዜ እየመራው ለጴጥሮስ ብርሃን፣ ለጠላት ጨለማ። አሚን በሎ ወገኖች። ሆይ ዛሬ ነግራችኋለሁ፣ በእናንተ ላይ ያጨለሙ ይጨለምባችኋል። በእናንተ ላይ ያለ ጨለማ ወደ ብርሃን ይለወጣል። ጴጥሮስ እየተራመደ በሮቹን ካለፈ በኋላ የቤቱን በር አንድ፣ ሁለተኛውም ጌት ትልቁም በር ሁለት፣ ሶስተኛውም ጌት ቁጭ ብለው ማማ ላይ ተቀምጠው የሚገርም ነው። አንደማቀው ወንድም ሆይና ይወዝኒ እዛኛው ቤተሰብ እያለሁ እና በጣም አክራሪ ስለነበርኩኝ እነዚህ በሁለት እግር የሚሄዱ እንስሳት እንዴት አምላክ ሶስትም አንድም ነው ስሪ ኢን ዋን ብለው እንዴት ያመልካሉ? እንዴት አንድም ሶስትም ይሆናል የሚል እኔ በውስጤ ያ ቴዎሎጂ ስለነበረ እንዴት ይሆናል ብዬ አንድ ጴንጤ ነበረ፣ ወታደር ቤት ዘምቶ የነበረ በኋላ ቦርድ ተብሎ ይወጣ እና በጌታ እብድ ነው፣ በጣም እብድ ለጌታ ነገር እና እኔ ያኔ ቃወመው ነበረ። እየተቃወምኩት እያለ ዳሪ ትምህርት ቤት ውስጥ ሆኜ ይሄ እንዲህ ነው እያልኩ በምቃወመው ጊዜ የተለያዩ ሰዎች ተሰብስበው ሊደበድቡት እግር ኳስ ሜዳ ጸሎት አምሽቶ ሐሙስ ለአርብ ይቅርታ አርብ ለቅዳሜ ጸሎት አምሽቶ ትልቅ የእግር ኳስ ሜዳ አቋርጦ ከአዲስ አበባ ውጭ ነበር ይመጣ ነበር። በሚመጣበት ጊዜ እየዘመረ ብቻውን ስትሮ የሚያክል አንድ ቀጭን ረጅም ሰው ሲመጣ ሊደበድቡት ይጠብቁታል። ይሄንን የነገሩኝ እኔ ገና አዛኛው ቤት እያለሁ ቦርን አጌን ሳልሆን እንደገና ሳልወለድ ለካ ብዙዎች ናቸው። ኧረ አሜን ብሎ ወገኖች። በኳስ ሜዳው ላይ እየዘመረ ጸሎት ቆይቶ ለሊዝ ሲመጣ ሊገሉት እዛ ገለን እንጥለዋለን ብለው ተሰብስበው በግሩፕ እየጠበቁት እያለ ሜዳ ሁሉ የእግር ኳስ ፓውዛ ሆኖ ታያቸው። ከእሱ ጋር የሚያምር ማሊያ የለበሱ ነጭ ማሊያ የለበሱ አብረውት ሜዳውን ሞልተውት ይሄን ያህል የእግር ኳስ ተጫዋች ይኖራል እንዴ? በአንድ በኩል 11 በአንድ በኩል 11 እንጂ እንዴት ይሆናል? መልአክ አብረውት አሚን በሉ ወገኖች። የእግዚአብሔር ማዳን ዛሬም ሕያው ነው። አሚን በሉ እስኪ ያድናል በሉ እስኪ ያድናል፣ ይታደጋል። እግዚአብሔር ብቻውን ያደርጋል። ታምራትን የሚያደርግ አምላክ። ትተውት ወጡ። ለእኔ ነገሩ ጄሚ አቤት፣ እከሌን እኮ እንዲህ ልናደርገው ነበር ግን በጣም ብዙ ነጫጭ ማሪያ የለበሱ ቁመታቸው አንድ አይነት የሆነ የልብሳቸው ማማር የሰውነታቸው ማማር ሜዳ ላይ ወርቀው ጭቃ ልብሳቸውን ያለከው አሜን በሉ ወገኖች። አብረው ታጅበውት በሱ መዳርና ዳር ሲያውም እንደ አምበል ወይም እንደ ዳኛ እሱን እየተከታተሉት በቃ ይጓዛሉ። ትተን ሳንመታው መጣን። እኔ ጌታን አገኘው ኢየሱስ ተገለጠልኝና በተኛሁበት ቤት እኔ ኢየሱስ ነኝ አለኝና በሌላም ቋንቋ ነገረኝና ከተለወጥኩ በኋላ ያንን ሰው እነከሌ እኮ ድሮ
እንዲህ እንዲህ አድርገው ነበር። ኧረ እባክህ አለኝ። ሊገሉህ ነበረ ዛሬ በሕይወት። ወንጌል በየቦታው ትራክት የሚሰጥ ነው። እናንተ እኛ ሳናውቅ የሚጠብቀን እግዚአብሔር የጴጥሮስ መልአክ ብቻ ሳይሆን መልአኩ ይላል የኔ ኢየሱስ እስኪ አሚን በሉ ወገኖች ሆይ አይ ቢሎንግስ ቱ ጂሰስ ዩ ቢሎንግስ ቱ ጂሰስ እናንተና እኔ የኢየሱስ ስለሆን ያ ኢየሱስ ከእናንተ ጋር ነው አሚን በሉ እስኪ ራሱ ብርሃን ያመጣን ብርሃን ነው አሚን በሉ እስኪ የመጣው በሕይወታችሁ ብርሃን ነው አሚን በሉ ኢየሱስ ብርሃን ይዞላችሁ አይመጣም ራሱ ብርሃን ነው ብርሃን በቤታችሁ ዛሬ ገብቷል ጴጥሮስ አለፈ ከዛ በኋላ ካስወጣው በኋላ በልቀጥ እንደዚህ ብሎ ሸኘው። የተዘጉ ሶስት በሮችን፣ አንደኛ የቤት በር፣ ሁለተኛ ትልልቅ ጌቶች በሮችን አሳልፎ በአንደኛው ስለከሆነ በኋላ ተሰወረ። ኢየሱስ ግን እንደ መልአክ አይሰወርም። እስከ ሽበት እስከ ሽምግልና በሕይወታችሁ ከኛ ጋር አሜን በሉ እስኪ። የኢመርጀንሲ ጊዜ የሚጠራ ወዳጅ አጨብጭባችሁ አሜን በሉ እስኪ። ሁልጊዜ የምትጠሩት ሸኝቶ የማይመልስ ጎስብላይት ድሮፕ የማያረግ ከጎስብላይት ፒክ የማያረግ እግዚአብሔር አብሯችሁ የሚጋዝ እግዚአብሔር አለ አሜን በሉ እስኪ። እግዚአብሔር እንዲህ ብሎኛል፣ እኔ እግዚአብሔር በጨለማቸው ላይ ብርሃንን አበራለሁ። ጴጥሮስ በተኛበት ሳል የእግዚአብሔር ብርሃን በራ ይላል አሜን በሉ። በቤት ውስጥ የእግዚአብሔር ብርሃን በራ። ዛሬ በጨለመው ልባችሁ ውስጥ እግዚአብሔር ብርሃን እያበራ፣ በቤታችሁ እግዚአብሔር ብርሃን እያበራ፣ በቢዝነሳችሁ እግዚአብሔር ብርሃን እያበራ፣ ጭልም ጭልም ባለበት ጭል ጭል ባለበት ቦክ ያለ ብርሃን እያበራ ነው። ኧረ አሜን በሉ ወገኖች። በጎስበል ላይ ጥንት የሚበራ የነበረው መብራት የናዝሬቱ ኢየሱስ አይዶኖ ባይ በምንም ይሁን በምን እግዚአብሔር ብርሃኑን ያመጣል። ኧረ አሜን በሉ ወገኖች ሆይ፣ ብልኝ እግዚአብሔር አምላክ እንዴት በየት በማናት በሉኝ። የእግዚአብሔር ብርሃን ግን የሚንቦለቦል ብርሃን፣ የሚንቦገቦግ ብርሃን ከዚህም መድረክ ላይ እግዚአብሔር ያመጣል። ኧረ አሜን በሉ ወገኖች። አንዳንዶች ድንቅ የማላችሁ አይደል? ድንቅ ያደርጋል ጌታ። አጨብጭባችሁ ጋር እግዚአብሔር ድንቅን ያደርጋል፣ ያስደንቃችኋል። መቼ እንዴት? እንደነ ጴጥሮስ እንደነ ሮዲያ ጸልዩ። የጸለዩትን አብደሻሉ ያሏት መልአኩ ነው አሏት። መልአክ የሚልክ እግዚአብሔር ልጁን የላከ ጌታ ዛሬም ይረዳል። አሜን በል። ኧረ አሜን በል ወገኖች። ከመልአክ ይልቅ እኮ ልጁን ልኳል እኮ። ያድናል፣ ይታደጋል፣ ብቻውን ተአምራት ያደርጋል፣ ይፈውሳል፣ ያድናል። አሜን በሉ እስኪ። ዛሬ ነግራችኋለሁ፣ የሰራው ጌታ እግዚአብሔር ትብታባቸውን በጣጥሻለሁ ብሎኛል። ሰንሰለታቸውን አርግፍ ያለሁ ብሎኛል። በሕይወታችሁ ቁጥር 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 ያለውን እግዚአብሔር በራሱ መቀስ ቃ ቃ ቃ ቃ ቃ እያለ እግዚአብሔር ሰባብሮታል። አሜን በሉ እስኪ። አረ ኢየሱስ ያድናል። እንዳትሄዱ ያደረጋችሁ የተበተባችሁ የተጠመጠማችሁበትን ጥምጣም እግዚአብሔር ዛሬ ፈቶታል። አረ አሜን በሉ ወገኖች። የጴጥሮስ መልአክ ሳይሆን የጴጥሮስ አምላክ የጴጥሮስ አባት የኔና የእናንተ አባት ዛሬ ወደ ልባችሁ ጓዳ እየመጣ ነው። አሜን በሉ እስኪ። ብርሃን ይሁንላችሁ፣ ብርሃን ይሁንላችሁ፣ ብርሃን ይሁንላችሁ፣ ብርሃን ይሁንላችሁ። እንኳን ደስ ያላችሁ። ብርሃን በራ፣ ብርሃን በራ፣ ብርሃን በራ፣ ብርሃን በራ፣ ብርሃን በራ፣ ብርሃን በራ፣ ብርሃን በራ። እያየሁ ነው። ብርሃን በሕይወታችሁ ውስጥ ብርሃን፣ የመንፈስ ቅዱስ ብርሃን ኢንላይትመንት፣ የአእምሯችሁን የሚያበራ በልባችሁ ላይ የሚያበራ በሰውነታችሁ ላይ የሚያበራ በፊውቸራችሁ ላይ የሚያበራ በኑሯችሁ ላይ የሚያበራ በጨለማችሁ ላይ የሚያበራ በትዳራችሁ ላይ የሚያበራ በአገልግሎታችሁ ላይ የሚያበራ። ኧረ አሜን በሉ ወገኖች። ጨለማም አላሸነፈውም። የኔና የእናንተ ብርሃን ሞትን ድል አድርጎ የተነሳ እንጂ ያልተሸነፈ ነው። አሜን በሉ። ጴጥሮስ ከእነሱ ጋር ተቀላቀለ። ሁለት ነገር ያስፈልጋል በሕይወታችን ላይ ትልቅ ብርሃን እንዲበራ ካስፈለገ፣ አንደኛ የምር ጸሎት። አሜን በሉ ወገኖች። እስኪ የምር ጸሎት በሉ እስኪ። ሁለተኛ እምነት፣ እምነት ያስፈልጋል። ብዙ አማኞች ወገኖች፣ በጣም የሚገርም ለነፍስ የታመነ እግዚአብሔር ለስጋ ይታመናል። አሜን በሉ። እስኪያውም እዚቹ በቃ እዚሁ ቀጥ ብላችሁ ብትቀሩ መንግስተ ሰማያት እንደምትገቡ አሁን ብትሞቱ
መንግስተ ሰማያት ዘው ብዬ ገባለሁ ቤቴ ሳልሄድ ምትልጆቻቸውን አውጡ። አንዳንዶች ደግሞ እሱ ያውቃል ብለው የሚኖሩ የማይወጡ አሉ። ደግሞ በጣም ያሳዝናል። እስኪ እጆቻችሁን አውጡ። እስኪ ስሙ፣ እጃችሁን ያወጣችሁላችሁ ጌታ ለነፍሳችሁ የታመነ ለምድር ለቀሪው ለስጋችሁ የታመነ ነው። አሚን በሉ። አረ አሚን በሉ ወገኖች። ለዋናው ታምነዋል፣ ለትንሹ ታማኝ ነው። አሚን በሉ። እስኪ እግዚአብሔር ታማኝ ነው በሉ ወገኖች። በህይወታችሁ ላይ እግዚአብሔር ብርሃንን ያበራል። አረ እኔ እኮ ሴት ነኝ። እግዚአብሔር በሴት ሲሰራ ይተላል። ሪቫይቫሎችን በነ ሜሪ ውድወርድ ሪቫይቫልን በነ ካትሊን ኩልማን ያመጣ አምላክ እግዚአብሔር። ሽማግሌ ነኝ የምትሉ ሰዎች እንደነ ሙሴ በሰማንያ ዓመት እንደተጠቀ እንደነ ጉልበት አምነኝ እናኖር እንዳለው በትልልቅ ሰዎች እንደተጠቀመ እግዚአብሔር በትልቅ ይጠቀማል። ሴት ነኝ አትበሉ። መናጢና ድለቢስ በተባሉ ብዙ ነገር ሉስ ባደረጉ በነ ሜሪ ውድ ወርስ ሁለት ባል ሞቶባት ስድስት ልጅ ሞቶባት እግዚአብሔር ሪቫይቫል እንዳመጣ ለእሷ የሰራ እግዚአብሔር ለእናንተ ይሰራል። አሚን በሉ። እስኪ ዛሬም ይሰራል በሉ። እስኪ በብዙ እግዚአብሔር በደንብ አድርጎ ይሰራል። አሚን በሉ። አይሰራብኝም አትበሉ። በእግዚአብሔር ዘንድ ሙት በህይወት ይኖራል። በእግዚአብሔር ዘንድ የሌለ በህይወት ይኖራል። ብርሃን ይሁን ያለ ጌታ ጥንትም እኮ ብርሃን ይሁን ሲል ይሄ ድቅድቅ ያለ ዓለም ብርሃን የሆነው ያ ቃል ዛሬም በስራ ላይ ነው። አሚን በሉ እስኪ። እግዚአብሔር በስራ ላይ ነው። ቃሉ በስራ ላይ ነው። ዛሬም በኢየሱስም ብርሃን ይሁንላችሁ። ዝግት ባረጋችሁን ነገር ላይ የሚከፍት ብርሃን ይሁንላችሁ። በተቋጠረው ነገር ላይ የሚፈታ በር ይሁንላችሁ። ኧረ አሚን በሉ ወገኖች። ግን ጸሎት እንትን ከእግዚአብሔር ጋር ጸሎት ከእግዚአብሔር ጋር ያለ ህብረት ነው። ፌሎውሺፕ ነው፣ ግንኙነት ነው፣ ጨዋታ ነው። በህብረት ከጌታ ጋር ያለ ወገኖች ሆይ ኢንቲመሲ ቅርበት ነው። ጸሎት ከእግዚአብሔር ጋር ያለ ኳራንታይን ጊዜ ወይም ኳይት ታይም በቃ ከእግዚአብሔር ጋር የምታረጉት ጊዜ ነው ጸሎት ወገኖች ሆይ። እሱ ደግሞ የሰራው ጌታ እግዚአብሔር ያጸለየ እግዚአብሔር ያደርጋል። አሚን በሉ ወገኖች። አጥብቆ ለጴጥሮስ ይጸለይ ስለነበር ሆነ፣ ግን ከማመን ዘገዩ። ባለማመናቸው እነሱ ይወቀሱ እንደሁ እንጂ እነሱ ይሰቃዩ እንደሁ እንጂ እግዚአብሔር ግን ያለውን ያደርጋል። አሚን በሉ። ቅድም አልዘመርም? ያለውን ያደርጋል። እስኪ ያደርጋል በሉ ወገኖች። እስኪ ዛሬም ይሰራል በሉ። እስኪ እስኪ ያድናል በሉ። እስኪ ይሰራል በሉ። እስኪ እግዚአብሔር ብሎኛል ባልተጠበቁ ሰዎች በዚህ ቤተ ክርስቲያን እሰራለሁ ብሎኛል። ኧረ አሚን በሉ ወገኖች። እግዚአብሔር ባልተጠበቁና ባልተገመቱ ሰዎች እግዚአብሔር እሰራለሁ ብሎ ያፋቸውን ቃል ጠብ እስከማይል ድረስ እጠቀማለሁ ብሎ እስኪ አሜን በሉ ግን። እንዴት ለሰው የማይቻል ለእግዚአብሔር ይቻላል። የእግዚአብሔር መንፈስ ባንቺ ላይ ይመጣል። የልዑል ኃይል ይጸልልሻል። የእግዚአብሔር ብርሃን ባንቺ ላይ ይበራል። ኧረ አሜን በሉ ግኖች። የእግዚአብሔር ብርሃን ሲበራ ጨለማ በእርሶ ዘንድ አይቆምም። የኃጢአት ጨለማ፣ የበሽታ ጨለማ፣ የኢኮኖሚ ኖ ክራይስ ጨለማ የሀገራችን ላይ ዛሬ የእግዚአብሔር ብርሃን ይበራል። አሚን በሉ ወገኖች። እነጂ ሰበት አሁን በኢትዮጵያ ላይ ብዙ ነገር አሉ። ትክክል የሚሆኑ አይሁኑ ባላቅም፣ ግን ስሙ እኛ ትክክል እንሁን አንሁንም ባናቅም፣ ግን ከጉልበታቸውና ከአቅማቸው ከኢኮኖሚያቸው ከጦር መሳሪያቸው የተነሳ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ እጅ ሰበኖች። አሁን ደግሞ ካናዳ አሜሪካንን ተከትላ ደግሞ እነሆ ዛሬ እንደዚህ አረጋለሁ ምናምን ትላለች አሜሪካ። እንደዚህ በጣም ይገር ሄሮድሶች በጣም ተነስተው አቤት ኢትዮጵያ፣ እዚህ ጋ እንትኑ፣ እዚህ ጋ ችግሩ፣ እዚህ ጋ ኑሮ፣ እዚህ ጋ የኢኮኖሚ እንትኑ፣ በስንት ስርዓቶች በስንት ደግሞ ወገኖች ሆይ እነሆ ኃይለኛ ፍርዱስ እግዚአብሔር ግን የሄሮድስን እጅ ከለክላል። አሚን በሉ እስኪ። እግዚአብሔር ከሄሮድስ እጅ ያወጣል። አጨብጭባችሁ አሚን በሉ እስኪ። ለምን? የቅዱሳንን ጸሎት እግዚአብሔር ይሰማል። ኧረ አሚን በሉ ወገኖች። የቅዱሳን ቢኮዝ ኦፍ የእነሱ ፕሬየር ስለሰማ እግዚአብሔር የሄሮድስን እጅ ከለከለ። እዚህ ወገባቸውን ታጥቀው የሚጸልዩ ሰዎች አሉ። እንደው ከዚህ ሁሉ ከሚጸልይ ሰው አምስት አራት ሰው ቢሰማ እግዚአብሔር ጸሎትን ያከብራል። ኧረ አሚን በሉ ወገኖች። በዚህም ጭንቅ በዚህም ጭንቅ በዚያም ጭንቅ በዚህም ጭንቅ ውስጥም ጭንቅ ውጭም ጭንቅ እግዚአብሔር ግን በኢትዮጵያ ላይ ብርሃን ያበራል ያለኝ ይሄ ነው። አሚን በሉ እስኪ። እንዴት እግዚአብሔር ከስጋ አይኖቻችን ይበልጣል? ኧረ አሚን በሉ ወገኖች ሆይ። እንዴት የሚዳበሰው አዎ የምትሉት ነው። የሚታየው በስጋ አይናው እውነት ነው። የምታዩት ነገር እውነት ነው። እግዚአብሔር ግን ከመታየት ያለፈውን ያደርጋል። አሚን በሉ። ኧረ አሚን በሉ ወገኖች።
ኤሮርስ አጸናብን አይደል? እግዚአብሔር ግን ነጻ ያወጣናል። እስኪ አሜን በሉ እስኪ። የህይወታችሁ ኤሮርስ ዛሬ ማብቂያ ይሆናል። በሀገራችን ላይ የጫኑት እነሆ ወገኖች፣ የነ ሄሮድስ እጅ በእኛ በኢትዮጵያ ላይ ቢጸና እግዚአብሔር በቃ ይለዋል። እግዚአብሔር ይሄን በል ብሎኛል፣ እግዚአብሔር በቃ ይላል። እስኪ ያለው ይሆናል በሉ እስኪ። ቅድም እንደዘመር ነው የወንድማችንም መዝሙር እንጸልይ።